የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደምታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደሚታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደሚታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደምታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደሚታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደሚታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ የደሞዝ ማስተካከያውን ተከትሎ እና ይሄ የደሞዝ ማስተካከያ መንግስት ይፋ ካደረገ ጊዜ ጀምሮ የዋጋ ጭማሪዎች በአንዳንድ ሸቀጦች እንደምታዩ የተገለጸው ጉዳይን በተመለከተ የዋጋ ጭማሪ የታየባቸው ሸቀጦች አሉ። እነዚህን በተመለከተ